متصحافتن يسمو يمتصحافو رئيس يوغن طور وطادروج نبرن لإثيوبيا صحافي شالك ما مولما بإثيوميدا بدمت تكنابرو يك الربا كفل 47 ككنو 9 ساعات قدما عند ميغ تواجي اوروبلان اديس ابابا كتمالاي زك بلو بمبررو مكلاكيا وانا مسرابيت يالوتن غوادنيو تشيل لماغنيت موكري تساكالنينا በመጀመሪያት ጥያቄ ምን ሁኔታ ላይ እንደሚገኙ ቶሎ ብዬ ጠየቅኩኝ። ጓደኛዬም እኔ ጠየቅኩትን ችላ ብሎ ማንም ጠራህብት ባል ወደዚህ እንዳትመጣ እንዲያውም ከቤትህ ውጣና ሌላ ቦታ ሂድ ከቻልክም አዲስ አበባን ለቀህ ውጣ የሚል ማስጠንቀቂያ ሰጠኝ። ይህ አይነቱ መልእክት ማብራሪያ የሚጠየቅበትም ሆነ ምላሽ የሚሰጥበት ባለመሆኑ ተቀብያለሁ ብዬ ወዲያው ስልኩን ዘጋው። ከዚያም በመቀጠል አንድ ሲቪል ጓደኛ ይዘንድ ደወልኩኝ። አገኘሁትና መኪና ስላለው ባስቸኳይ ፒያሳ ካቴድራል አካባቢ የሚገኘው መኖሪያ ቤቴ እንዲመጣ ነገርኩት። ወዲያው የሲቪል ልብሴን ለብሼ በርሱ መኪና ተያይዘን በቸርቸል ጎዳና አድርገን ወደ መከላኪያ ዋና መስሪያ ቤት ስንጠጋ መንገዱን ተዘግቶ የመከላኪያ ዙሪያ በልዩ ጥበቃ ብርጌድ መትረየስ ጠማጅ ጂፖችና ቀላል ብረት ለበስ ተሽከርካሪዎች ተከቧየን። ከበባ መሆኑ የሚያስታውቀውም መትረየስ ጂፖቹም ሆነ ብረት ለበሱ መሳሪያውን የደገነው ወደ መከላኪያ ሚኒስቴሩ ህንጻ በመሆኑ ነው። ከዚያ አሳብረን አልፈንና ስታዲየም አካባቢ ሆነን በህዝብ ስልክ ለመቶ አለቃ ምስጋናው ልደውል ስል ሁለት ተዋጊ ሄሊኮፕተሮች ታላቁ ቤተ መንግስት ላይ ሲያንዣብቧየው። ነዛ ተዋጊ ሄሊኮፕተሮቹ ከፍተኛ አውዳሚ ሮኬትና መትረየስ የታጠቁ ሆነው ሳለ በቤተ መንግስታናት ላይ ማንዣበባቸው ለኔ የሚገልጸው ነገር ስለነበረ ወዲያው መቶ አለቃ ምስጋናው ጋር ደውዬ ሳገኘው በነበረው ላይ ሌላ ጠባቂ መኮንን ተጨምሮ ጠባቂዎቹ ሁለት ከመሆናቸውም በላይ በከፍተኛ ጭንቀትና ፍርሃት ውስጥ እንደሚገኝ ከድምፁና ከአነጋገሩ መረዳት ቻልኩኝ። በንግግር ብዛትም በጣም አደገኛ መሆኑንና አየር ኃይልም ቤተ መንግስቱን ሊመታ እንደሆነ በነገር አስታኮ ገለጸልኝ። ነገሩ በትክክል ያመጽ እንቅስቃሴ መሆኑንና ልዩ የጥበቃ ብርጌድ አሻፈረኝ በማለቱ በአጭር ጊዜ ውስጥ እንደ 1953ቱ መፈንቅለ መንግስት በአዲስ አበባ ከተማ ውስጥ መላቅጡ የጠፋ ጦርነት ሲነሳ ታየኝ። በተለይ በቤተ መንግስት ላይ የሚደረገው የአየር ድብደባም ሆነ የእግረኛ ውጊያ ከቤተ መንግስቱ ዙሪያ ያለውን የሪበከንቱን የአራት ኪሎን የገብርኤልንና የመንሃሪያን አካባቢ ያጥለቀልቅና ጠንካራ መከታ እንኳን በሌለው የቤት ክምችት ውስጥ የሚኖረውን ህዝብ ለከፋ እልቂት እንደሚዳርገው ስገምት በጣም ሰቀጠጠኝ። ሲቪል ለሆነው ጓደኛዬም ሁኔታውን ቀስ ብዬ ሳስረዳው በጣም ደነገጠና ወደ ደብረ ዘይት ወይም ናዝሬት ይዤ ልሄድ አለኝ። በሀገርና በወገን ላይ የሚደርሰው አደጋ ሳሰበኝ እንጂ እኔማ ምን ይደርስብኛል? እዚህ በቅርብ ሆኖ መከታተል ይሻላል፣ እንደውም ቤት እንሄድ አልኩት። በዚህ አይነት የመፈንቅለ መንግስቱን ግርግር ሾላ አካባቢ በሚገኘው የጓደኛዬ መኖሪያ ቤት ሆኜ ባልተጠበቀ አጋጣሚ ከጓደኞቼና የሥራ ባልደረቦቼ ተለይቼ መከታተሌን ቀጠልኩኝ። የመፈንቅለ መንግስቱ ክንውን ቀንና ሰዓት በቅድሚያ ይወሰን ወይም የፕሬዝዳንቱ ወደ ውጭ ሀገር መሄድ እንደተሰማ በድንገት ይቀስቀስ በትክክል ማረጋገጥ ባይቻልም በመከላከያ አካባቢ ይፋ እንቅስቃሴ የተጀመረው ግንቦት 7/1981 እንደነበረ ግልጽ ነበረ። በመከላከያ ሚኒስቴር የመገናኛ መምሪያ ቁጥጥር ስር የሚገኙ የሬዲዮ የሆትላይንና የስልክ መስመሮች ከታላቁ ቤተ መንግስት ወደ መከላከያ ዋና መስሪያ ቤት በሚስጥር እንዲዛወሩ ተደርጓል።
ይህንንም ያስፈጸሙት የመገናኛው ኃላፊ ኮሎኔል ሳህሉ ኤባ ነበሩ። ከነጋ በኋላ ደግሞ ለመምሪያው ባሎች የተነገረ ነገር ቢኖር ስብሰባ ስላለ ወደ መከላከያ ዋና መስሪያ ቤት ውረዱ የሚል ብቻ ነበር። የምሳ ሰዓት ሲደርስ በመከላከያ ዋና መስሪያ ቤት የመረብ ኳስ መጫወቻ ሜዳ ላይ መኮንኖች ባለሌላ ማዕረጎችና በመከላከያ ሚኒስቴር ልዩ ልዩ ያስተዳደርና የድርጅት ዘርፎች የሚሰሩ ሲቪሎች ሳይቀሩ ተሰብስበው ለሀገርና ለሕዝብ ሲባል የኮሎኔል መንግስቱ ኃይለ ማርያም አገዛዝ መወገዱንና በመተኩም ለሽግግር የሚሆን ግዚያዊ መንግስት የሚቋቋም መሆኑን ሜጀር ጀነራል አበራ አበበ ሲገልጹ ተሰብሳቢው በሞቀ ጭብጨባና ደስታ ተቀብሏቸው ነበር። ከዚያ ቀጥሎ ሰራዊቱ መሳሪያ አልነበረውምና ግንጃ ቤት ተከፍቶ መሳሪያ ያወጣ ራሱንና ግቢውን እንዲጠብቅ ሜጀር ጀነራል አበራ አበበ ስላዘዙ በትዕዛዛቸው መሰረት መሳሪያው ከግምጃ ቤት እየወጣ ለሁሉም መታደል ጀመረ። ይህ የሆነው ኮሎኔል መንግስቱ ወደ ምስራቅ ጀርመን ጉብኝታቸው ለመብረር የተሳፈሩበት አውሮፕላን ከቦሌ አየር ማረፊያ ከተነሳ በኋላ ነበር። የመፈንቅለ መንግስቱ ጠቅላይ መምሪያና ማዘዣ ጣቢያ መከላከያ ሚኒስቴር ዋና መስሪያ ቤት የሚገኘው የመከላከያ ሚኒስትሩ የስብሰባ አዳራሽ ሲሆን ከዚህ ቦታ ሆነው እንቅስቃሴውን በበላይነት ከሚያስተባብሩት መካከል አንደኛ ሜጀር ጀነራል መርዕድ ንጉሴ የኢሰፓ ማዕከላዊ ኮሚቴ አባልና የጦር ኃይሎች ጠቅላይ ታማዦር ሹም፣ ሁለተኛ ሜጀር ጀነራል ፋንታ በላይ የኢሰፓ ማዕከላዊ ኮሚቴ አባልና የኢንዱስትሪ ሚኒስትር፣ ሶስተኛ ሜጀር ጀነራል አበራ አበበ የኢሰፓ ማዕከላዊ ኮሚቴ አባልና የመከላከያ ዘመቻ ዋና መምሪያ ኃላፊ፣ አራተኛ ብርጋዴር ጀነራል አመሃ ደስታ የኢሰፓ ማዕከላዊ ኮሚቴ አባልና የአየር ኃይል ዋና አዛዥ ዋና ዋናዎቹ ናቸው። ከዚህ በተጨማሪ የዘመቻ መምሪያ ኃላፊና የቅርብ አለቃችን ብርጋዴር ጀነራል ተስፋዬ ትርፌና ሌሎችም ከፍተኛና መስመራዊ መኮንኖች እንቅስቃሴውን በበላይነት ከሚመሩት ከፍተኛ አዛዦች ጋር በቅርብ በመገናኘት ሥራውን ያስተባብሩ ነበር። የቀሩት መኮንኖችና ባለሌላ ማዕረጎችም በተለመደው አሰራር መሰረት በየጊዜው የሚሰጣቸውን ትዕዛዝ ይፈጽሙ ነበር። ጥበቃና የኃይል አሰላለፍን በተመለከተ የመፈንቅለ መንግስቱ አመራር ማዕከል የሆነው የመከላከያ ሚኒስቴር ዋና መስሪያ ቤት ግቢ በሰላሙ ጊዜ እንደነበረው ዙሪያውን ባሉ ቋሚ ዘቦች ከመጠበቁ በቀር ሌላ ተጨማሪ ጥበቃም ሆነ ማጠናከሪያ ኃይል ወይም አጋዥ መሳሪያ ስላልተመደበለት የተለየ ነገር አልነበረውም። ሌላ በኩል ከግምጃ ቤቱ መሳሪያ እንዲያወጣ የተደረገው ሰራዊትም ቢሆን ተዋቅሮና ተደራጅቶ ግቢውን ከቅርብም ከርቀትም ጥቃት እንዲጠብቅ የሚያስችል ቅንብርና ዝግጅት ስላልነበረው የነበረውን የጥበቃ ኃይል አጠናክሯል ለማለት የሚያስደፍራል ነበር። የመፈንቅለ መንግስቱ መሪዎች የማዘዣ ቦታቸውን አለመሰወራቸው ብቻ ሳይሆን እንዲያውም ወቁልን በሚመስል ሁኔታ ያሉበትን በይፋ ለተቃዋሚዎቻቸው ማሳወቃቸው በከፍተኛ ደረጃ የሚተማመኑበት ኃይል ቢኖራቸው ነው የሚል ግምትን ቢያስነሳም በመጨረሻ እንደተረጋገጠው ግን ሰዎቹ ምንም አጠናካሪና ተከላካይ ጦር ሳይኖራቸው ራሳቸውን ለከፍተኛ ጥቃት አጋልጠው የተቀመጡ እንደነበሩ ለመረዳት ተችሏል። ይህም በመሆኑ መፈንቅለ መንግስቱን ከመቃወም ወደ ኋላ እንደማይል የተረጋገጠው ከአንድ ክፍለ ጦር ያላነሰ የተኩስ ኃይል ያለው ልዩ ጥበቃ ብርጌድ ከተከማቸበት ከታላቁ ቤተ መንግስት ተንደርድረው መከላከያ ዋና መስሪያ ቤት ለመድረስ 10 ደቂቃ እንኳን ስለማይፈጅበት እነዚህን መፈንቅለ መንግስት አራማጆች ካስፈለገው በአጭር ጊዜ ውስጥ ቆረጣጥሞ ለመዋጥ የሚያዳግተው ነገር አልነበረም። በዚህ መሰረት መፈንቅለ መንግስት መሪዎቹ ይህንን ግዙፍ ተጻራሪ ኃይል መፍትሄ የሚሰጥ ዘዴና ስልት ሳያበጁለት መፈንቅለ መንግስቱን በነጻነት መርተን ከግብና ደርሳለን ብለው ያሰቡበትን መንገድ ለመረዳት የሚያስቸግር ነበር።
ይህ የቤተ መንግስት ጥበቃ ኃይል ልዩ ጥበቃ ብርጌድ ተብሎ ይጠራ እንጂ ታንኮችንና ብረት ለበሶችን እነዚህም ውስጥ በሌሎች የሰራዊቱ ክፍሎች የሌሉ T62 ታንክና በቀላል መኪና ላይ የተጫኑ ሮኬት ማወንጨፊያዎችን ጭምር አፍንጫው ድረስ የታጠቀ በመሆኑ ይህንን የሚያክል ግዙፍ ኃይል በማሳመንም ሆነ በሌላ መንገድ ከጎን ሳያሰልፉ አለበለዚያም የሚመከትበትንም ሆነ የሚደመሰስበትን ኃይል አስቀድመው ሳያሰናዱ መፈንቅለ መንግስቱን ለማካሄድ ውሳኔ ላይ የደረሱበት ስሌት ለማወቅም ሆነ ለመረዳት የሚያዳግት እንቆቅልሽ ነበረ። መፈንቅለ መንግስቱን ከመሩት ሰዎች ብቃት፣ ችሎታና እውቀት አንጻር እንኳንስ ይሄን ቀላል ነገር ሌላ የረቀቀና የተወሳሰበ እቅድ ነድፈው ስራ ላይ ለማዋል የሚሳናቸው ሰዎች አይደሉም። ችግሩ የእውቀትም ሆነ የችሎታ ማነስ እስካልሆነ ድረስ ምናልባት በሚል መገመት የሚቻል ነገር ቢኖር የልዩ ጥበቃ ብርጌድ መሪዎችን አሳምኖ ከመፈንቅለ መንግስቱ ጎን በማሰለፍ ወይም ደግሞ በብርጌዱ ጦር ላይ የአሻጥር ወይም ሳቦታጅ ስራ በመስራት እንቅስቃሴው ለማኮላሸት ታቅዶ በስራ ላይ ይውላል በሚል ግምት መፈንቅለ መንግስቱ በይፋ ተጀምሮ ለጥበቃ ብርጌዱ የታቀደው ስራ ሳይተገበር በመክሸፉ ምክንያት ነገሩን ከፈረሱ በፊት ጋሪው አድርጎት ሊሆን ይችላል የሚለውን ነው። ያም ተባለ ይህ በተጠበቀውና ማንም ሰው ሊገምተው በሚችለው መንገድ ልዩ ጥበቃ ብርጌድ ካለው ግዙፍ ኃይል እጅግ በጣም ትንሿን በመቆንጠር 2 መትረየስ የጠመዱ ጂፖችንና ከሁለት ያልበለጡ BRDM ቀላል ብረት ለበሶችን በመላክ የመፈንቅለ መንግስቱ ማዘዣ ጣቢያ የሚገኝበትን የመከላከያ ሚኒስቴር ዋና መስሪያ ቤትን መውጫና መግቢያ በሮች ከበው እንዲይዙ አደረገ። የመፈንቅለ መንግስቱ አራማጆች ግን እንኳንስ ዋናውን የጥበቃ ብርጌድን ኃይል ይህችን ተቀንሳ የተላከችን ኃይል እንኳን የሚመክቱበት ሆነ ከበባውን ለማስወገድ የሚችሉበት ይህ ነው የሚባል ጦር መሳሪያና የተኩስ ኃይል አልነበራቸውም። በዚህ የተነሳ የግልበጣው መሪዎች ወይም ማስተባበሪያ ጣቢያው የጥበቃ ብርጌዱ መዳፍ ውስጥ መውደቃቸው የተረጋገጠ ሆነ። እንደውም ማስተባበሪያቸውን በታላቁ ቤተ መንግስት በማድረግ መፈንቅለ መንግስቱን ለማክሸፍ የሚሰሩት መሪዎች የጥበቃ ብርጌዱ ጦር ግቢውን ከቦ እንዲጠብቅ ከማድረግ ይልቅ ሰብሮ ግቢ ውስጥ ገብቶ መፈንቅለ መንግስት አራማጆችን እንዲደመስስ ትዕዛዝ ቢሰጡ ኖሮ የመፈንቅለ መንግስቱ ሂደት በደቂቃዎች ውስጥ ባለቀለት ነበር። መፈንቅለ መንግስት አድራጊዎቹ ግን ተስፋ ያደረጉት ከአስመራ የሚመጣውን የአየር ወለድ ጦርና ከጦላይ ማሰልጠኛ ጣቢያ የሚመጣውን ጦር ቢመስልም ነገር ግን ይህ ኃይል ደረቅ የእግረኛ ጦር ብቻ ከመሆኑም በላይ መፈንቅለ መንግስቱ ይፋ ሳይሆን በፊት ቀድሞ ደርሶ ሳይታወቅና ሳይጠረጠር መቆጣጠር የሚገባውን ቦታዎች እስካልተቆጣጠረ ድረስ የሚፈይደው ነገር ይኖራል ለማለት አይቻልም። ነገር ግን ይህ የተጠበቀው ጦር እንኳንስ ቀድሞ ሊመጣ ዘግይቶም የደረሳል ነበር። የሚገርመው ግን በዚህ መካከል በታላቁ ቤተ መንግስት ባሉ የመፈንቅለ መንግስት ተቃዋሚዎችና በመፈንቅለ መንግስቱ አራማጆች መካከል የስልክ ግንኙነት ተመስርቶ በስልክ መደራደሩ ቀጥሎ ነበር። ከስልኩም ድርድር ቀጥሎ ለኮሎኔል መንግስቱ አገዛዝ ታማኝ የተባሉ ሰዎችን አስታራቂ ተደርገው በአካል መከላከያ ሚኒስቴር ዋናው መስሪያ ቤት ድረስ በመሄድ ተደራድረው ነበር። አስታራቂ በመሆን በድርድሩ ከተሳተፉት ውስጥም የፖሊት ቢሮ አባል አዲስ ተድላ፣ ዋላም ሌተናል ጀነራልና የፖሊት ቢሮ ተለዋጭ አባል የሀገር ውስጥ ጉዳይ ሚኒስትሩ ሌተናል ኮሎኔል ተስፋዬ ወልደ ስላሴ ይገኙባቸዋል። ይህንን በመሰለ ሁኔታ መፈንቅለ መንግስቱ የድርድር ገጽታን እየያዘ ነገሮች መለሳለስ እንደጀመሩ ቦሌ አውሮፕላን ማረፊያ በመሄድ ፕሬዝዳንቱን ሸኝተው በዛው ምሳቸውን በልተው የተመለሱት የመከላከያ ሚኒስትሩ ሜጀር ጀነራል ኃይለ ጊዮርጊስ ሀብተ ማርያም በንግድ ባንክ በኩል ባለው መከላከያ ሚኒስቴር ዋና መስሪያ ቤት የምዕራብ በር በኩል በሩ ላይ ቆመው በመከላከያ ሚኒስትሩ ህንፃ ላይ ያነጣጠረውን የጥበቃ ብርጌድ መትረየስ ጂፕ አልፈው በመኪናቸው ወደ ግቢው ገቡ። ከመኪናቸው እንደወረዱ በኮሪደሩ አድርገው ወደ ጽህፈት ቤታቸው ሲያመሩ ሜጀር ጀነራል አበራ አበበ አገኟቸውና ሚኒስትሩ በግቢው ዙሪያ ያዩትን ሁኔታ ምክንያት አድርገው ምንድነው ብለው ይጠይቋቸዋል።
በዚህ ጊዜ ሚኒስትሩ ጥያቄ ከልብ የመነጨ ይሆን ወይስ አውቀው ለማሳሳት አስበውት እንደሆነ ባይታወቅም ነገር ግን ከሜጀር ጀነራል አበራ አበበ ጋር አላግባባቸውም ነበርና ንግግሩ ይቀጥላል። ሜጀር ጀነራል አበራም ለሚኒስትሩ ስብሰባ መኖሩንና ለስብሰባው እየተጠበቁ እንደነበር ይነግሯቸዋል። ሚኒስትሩም የምን ስብሰባ? እኔም አላቀው ስብሰባ ማን ነው አንተን ስብሰባ ጠሪ ያደረገ? በማለት ከጀነራል አበራ ጋር ኃይለ ቃል ሲለዋወጡ ከቆዩ በኋላ የሁለቱ ጀነራል መኮንኖች ውዝግብ ተካረረና በመሃሉ ሜጀር ጀነራል ኃይለ ጊዮርጊስ ወገባቸውን ለመያዝ ይሆን ወይስ ሱሪያቸውን ለማስተካከል አለበለዚያም እንደ ሜጀር ጀነራል አበራ ግምት በግራ ሽንጣቸው የታጠቁትን ሽጉጥ ለማውጣት በውል አይታወቅም ቀኝ እጃቸውን ወደ ወገባቸው ገና ሲያስጠጉ ግራኙ ሜጀር ጀነራል አበራ ከመቅጽፈት የታጠቁትን ሽጉጥ በግራ እጃቸው ቀድመው በመምዘዝ ሜጀር ጀነራል ኃይለ ጊዮርጊስን ተኩሰው ይገድሏቸዋል። ይህንን የተኩስ ድምጽ የሰማው በር ላይ ተጠመደው የልዩ ጥበቃ ብርጌድ ጂፕ ላይ ተጠመደ መትረየስ በግልጽ የሚታይ ነገር ሳይኖር በውር ድንብር ተኩስ ወደ ሰማበት አቅጣጫ በመተኮስ ግንቡን ነድሎ ይጥለዋል። በዚህ መሃል ጀነራል አበራ ሚኒስትሩን ከገደሉ በኋላ የመከላከያ ሚኒስቴርን ግቢ ሰሜናዊ የግንብ አጥር ዘለው ቀጥሎ ወዳለው ቡና ህንጻ ግቢ ውስጥ በመግባት በዛ በኩል አድርገው ሊያመልጡ ይችላል። ለዚህ ሁኔታ መከሰት ምክንያት የተለያዩ መላምቶች አሉ። ከነዚህም አንዱ ቀደም ሲል ሜጀር ጀነራል ኃይለ ጊዮርጊስ በመንግስት ግልበጣው ሴራ ተባባሪ ሆነው ከቆዩ በኋላ የጥበቃ ብርጌዱን ከበባ ሲያዩ ሐሳባቸውን ለውጠው ከደሙ ንጹህ ነኝ ለማለት በመሞከራቸው ነው የሚለው ሲሆን፣ ሁለተኛው ደግሞ የመፈንቅለ መንግስቱ የሚጀመርበትን ወቅትና ቀን ስላልተስማሙ ቀድመው አፈነገጡ የሚለው ነው። ከመፈንቅለ መንግስቱ ተጻራሪ አቋም ይዘው የቆዩና ለመንግስት ህልውና ሲሉ ነው ህይወታቸውን ያጡት የሚለው ሐሳብ ግን ያብዛኛው ሰው ግምትም ሆነ እምነት አይደለም። ይህን ለማለት ከሚያስችሉት ውስጥ ጀነራል ኃይለ ጊዮርጊስ በመፈንቅለ መንግስቱ ዱለታ ውስጥ ባይካተቱ ኖሮ እሳቸውን በቁጥጥር ስር ለማዋልም ሆነ ለማጥፋት ሳይታቀድ የሚኒስትሩ መሰብሰቢያ አዳራሽ የግልበጣው ማስተባበሪያ ማዕከል አይደረግም ነበር የሚለው አንዱ ነው። የሜጀር ጀነራል ኃይለ ጊዮርጊስ መገደልና የጀነራል አበራ መሰወር ለሁኔታዎቹ የበለጠ መበላሸትና የመፈንቅለ መንግስቱ ወዳልታሰበ ውድቀት ማምራት ሌላው ትልቅ አስተዋጽኦ ያደረገ ጉዳይ ነበር። ከግድያው በኋላ ነገሩ ተካረረና ተደራዳሪዎቹና አደራዳሪዎቹም በአካል ወደ መከላከያ መምጣታቸው ቀርቶ ድርድሩ በስልክ ብቻ እንዲቀጥል ተደረገ። ለድርድሩ በአካል እንዳይገናኙ ትልቅ ደንቃራ የሆነው የመፈንቅለ መንግስቱ መሪዎች ዙሪያቸውን የከበባቸው ልዩ የጥበቃ ብርጌድ ጦር ከበባውን እንዲያነሳላቸው ያቀረቡት ጥያቄ ተቀባይነት ማጣት ነበረ። ክርክሩንና ድርድሩን በማራዘም ጊዜ ለማግኘት የፈለጉ የሚመስሉት የመፈንቅለ መንግስቱ መሪዎች ከአስመራ የሚላክላቸውንም ኃይል ሆነ ከጦላይ ወታደራዊ ማሰልጠኛ ይመጣል የተባለውን የስፓርታካይድ ጦር በተስፋ ጠብቀው እንደነበር ይታወቃል። በአንቶኖቭ አውሮፕላን ተጭኖ ከአስመራ በመነሳት አዲስ አበባ ቦሌ አውሮፕላን ማረፊያ የደረሰው የስድስተኛ አየር ወለድ ብርጌድ ቀዳሚ ጦር በቅዱ መሰረት በቀረበለት ተሽከርካሪ ላይ ተሳፍሮ ወደ ተመደበበት ግዳጅ መሰማራት የነበረበት በጀነራል አበራ አበበ አስተባባሪነት የነበረ ሲሆን፣ በወቅቱ ግን ጀነራል አበራ ስለተሰወሩ ጦሩ ከቦሌ ወደ ምድር ጦር ጠቅላይ መምሪያ በመጓጓዝ ላይ ያለ የልዩ ጥበቃ ብርጌድ አባላት አብዮት አደባባይ ላይ በመጠበቅ መንገዱን በማስቀየር ወደ ታላቁ ቤተ መንግስት ሲመሩት፣ ጦሩም ሆነ የጦሩ አዛዥ ግዳጁ ምን እንደሆነ የሚያውቁት ነገር ስለሌለ የጥበቃ ብርጌዶችን ተከትሎ ሄደ። የጥበቃ ብርጌዱ አባላትም አስቀድሞ በተሰጣቸው መመሪያ መሰረት ጦሩን መርተው ታላቁ ቤተ መንግስት ግቢ ውስጥ በማስገባት የቤተ መንግስት ህግ ነው በማለት አሳማኝ ምክንያት ለጦሩ በመንገር እንደ ምርኮ ወታደር አየር ወለዱ ጦር መሳሪያና ትጥቁን ለጥበቃ ብርጌድ በማስረከብ የቤተ መንግስት እንግዳ ሆኖ ግቢ ውስጥ እንዲፈስ ተደረገ።
በዚህን ጊዜ ሜጀር ጀነራል ቁምላቸው ደጀኔ አነስተኛ ኃይል በመያዝ ወደ ምድር ጦር አመሩ። ዛም በመሆን ከጦላይ ማሰልጠኛ ትምህርት ቤት በአራት ሄሊኮፕተር ተጓጉዞ የሚደርሰውን የስፓርታ ካይድ ኮማንዶ ጦር አስተባብረው ለተከበቡት የመፈንቅለ መንግስቱ አስተባባሪዎች ለመድረስ ጥረት ቢያደርጉም ጦሩ ከስልጣና ላይ ባስቸኳይ ተነስተው በመምጣቱ መሳሪያ ቢኖረውም ጥይት ግን ስላልታደለው ጥይት አግኝተው ለጦሩ እንዲታደል ማድረግ አልቻሉም። በቅዱ መሰረት ይህንን የሚያስተባብሩና ቆልፉን ስራ ለመስራት ይችሉ የነበሩት ሰው ጀነራል አበራ አበበ ሲሆኑ እሳቸው ግን በመሰወራቸው የጦላዩ ጦር እንዳየሩለዱ ጦር ሁሉ ለምንም ነገር ሊደርስ ሳይችል ቀረ። በዚህ ተነሳ በተለይ መፈንቅለ መንግስት አድራጊዎቹ በቅዳቸው መሰረት ስለመፈንቅለ መንግስቱ አላማና ሂደት ለኢትዮጵያ ህዝብና ለሰራዊቱ በመገናኛ ብዙሃን ሊያስተላልፉት ያዘጋጁትን መግለጫ ለማስነበብ በቅድሚያ የተዘጋጀውን ቡድን ሲልኩ ማስታወቂያ ሚኒስቴሩ እነሱ ባዘጋጁት ጦር መያዝ ሲገባው ጥበቃ ብርጌድ ቀድሞ ተቆጣጥሮት ስለነበረ የላኳቸው ሰዎች በቁጥጥር ስር ሊውሉ ችለዋል። መፈንቅለ መንግስት አክሻፊዎቹና የመንግስት ወገን ሆነው የቆሙት ኃይሎች የሚገኙት በታላቁ ቤተ መንግስት በመሆኑ የመፈንቅለ መንግስት አራማጆች በጦር ከበባ የደረሰባቸውን ስጋት ወደ ቤተ መንግስቱ ሰዎች ለማሸጋገር በማሰብ ከበባው ካልተነሳልን ቤተ መንግስቱን በተዋጊ ጀትና ሄሊኮፕተር እንመታለን የሚል ማስጠንቀቂያ ሰጡ። ማስጠንቀቂያው የተፈለገውን ለውጥ ባለማምጣቱ ተዋጊ ሄሊኮፕተሮችና ጀቶች ከደብረ ዘይት ተነስተው በታላቁ ቤተ መንግስት ላይ ያንዣበቡ ማስፈራራት ጀመሩ። በሁለቱም ወገን ያሉት ሰዎች በሚገባ ስለሚተዋወቁ ነገሩ ቢካረር በከንቱ የብዙ ህዝብ ደም ሊፈስና ህይወት ሊጠፋ እንደሚችል ተረድተው መሆን አለበት የስልክ ንግግራቸውን ያላንዳች ኃይለ ቃልም ሆነ ዘለፋ በመደማመጥ ያካሄዱ ስለነበረ እንደ ማስፈራሪያ ከአየር የሚጣል ቦምብም ሆነ ሮኬት ሳይኖር በማስፈራሪያነቱ ብቻ ቀጠለ። ለነገሩ ብዙ ባለስልጣን መፈንቅለ መንግስቱን የተቃወመበት ምክንያት የድርጊቱን ደካማነትና ተስፋ ቢስነት አይቶ እንጂ ጥንካሬ አይቶበት ቢሆን ኖሮ ያለ ጥርጥር የሚያብረው ቁጥሩ በበዛ ነበር። የሆነው ሆኖ በሁለቱም ወገን የተቻኮለ ነገር ባለመፈጸሙ ደም መፋሰስ ለጊዜው አልታየም። በተለይ መፈንቅለ መንግስቱን በበላይነት የሚመሩት ሜጀር ጀነራል መርዕድ ንጉሴም ሆኖ ሜጀር ጀነራል ፋንታ በላይ እንዲሁም ብርጋዴር ጀነራል አመሃ አርቆ አስተዋዮች ለሀገርና ለህዝብ ለሰራዊቱ ከልብ አሳቢዎች ከዚያም በላይ ፍጹም ሰብአዊነትን የተላበሱ ተወዳዳሪ የማይገኝላቸው ሀገር ያፈራቻቸው ምርጥ ጀነራል መኮንኖች በመሆናቸው እጃቸው የገባውን የሰው ህይወት ላለማጥፋት አምነው በቆሙለት አላማ መዘዝም ሌላው እንዳይጠቃ የሚችሉትን ያክል እንደ ተጠነቀቁ ድርጊታቸው ምስክር ሆኖ አልፏል። ይህም ኃላፊነታቸውን በሚገባ መወጣታቸውን ስለሚያረጋግጥ ሞታቸው ምንጊዜም በክብር መስዋዕትነት ሲወሳ እንደሚኖር ጥርጥር የለውም። የመፈንቅለ መንግስቱም ተቃዋሚዎች ቢሆኑ የረጉና መልካም ሰዎች ሆነው በፍርሃትና በድንጋጤ ሳይሞሉና በበቀል ሳይሰክሩ ነገሩን በርጋታና በትዕግስት በመያዝ ብዙ ደም መፋሰስን ለማስቀረት ችለዋልና ይህን በማድረጋቸው ድርጊታቸው በታሪክ መወቀስ ብቻ ሳይሆን የሚመሰገኑበትም ሊያደርጋቸው ይችላል። በወቅቱ የተገኘው መረጃ እንደሚያመለክተው ፕሬዝዳንቱ ወደ ውጭ ሀገር በረራ እንደጀመሩ ተዋጊ ጀቶች ሀገሪቱ ድንበር አካባቢ ድረስ እንዲከተሉ ከዚያም አውሮፕላኑን መተው እንዲጥሉና ፕሬዝዳንቱን ጨምሮ ሁሉም እንዲደመሰሱ ሐሳብ ቀርቦ ነበር። ይህ ለዓላማቸው መሳካት አስተማማኝ መንገድ ቢሆንም ከፕሬዝዳንቱ ጋር አብሮ የተሳፈሩትን ንጹሃን ልዑካንና የአውሮፕላኑን ምድብተኞች ሁሉ እንዴት ለአንድ ሰው ብለን እናጠፋለን? ፕሬዝዳንቱ የተጠላውና እኛም የምንጠላው ለስልጣን ሲል ሰውን መጨረሱ መሆን እየታወቀ እንዴት እኛ በተራችን ሰው ገዳይ እንሆናለን? በማለት በአየር ላይ መጥቶ የመጣሉን እርምጃ ውድቅ እንዳደረጉት ይነገራል።
كزيلي لابة تلاقو بيتا منغست لأي ميانجاب بوت تواغي جتوچ نه تواغي هيليكوفتروچ روكيتا اتشون بومبنا متريسا اتشون لما زنبي ميت ابقوت يما فنك لمنغست مريوچون تنفاش سلنا برا بلوت يميلو تأزاز بيدر ساتشو تبك عبر جيرون مهني اكشافيون مستوى وري عبتك يتغزيوست كفتن ياغودات ليادر سوبت بچالو نبرا هنوم جن يهينتو تكبار كات افتو متفاتو يتليي بالم هنو يما فنك لمنغستو مريو چاركو استواي نت بتمولا بتوني تابا ماسب يساراويتون مهنة بزياسا بيامي متعون يهزب الكيت بماتين قداتون كراسا تشوهي وتابلت او سلايوت بمجر رشال كيتن كمقابزي لك راسا تشون مسوعات لما درق قورت او ليوسونو چلوال يهيم ماك وامات تشونا تقبارات تشو برغت امتالاك انا يأونات سوج مهنة تشونا ساجيتوال درگیتو به تقلال لوسی تین نزی تالالاک حگرو دادی توپیاویان بفنگ لمنگستونیو تانوت حگر نهزبن کودکت لمادان کلب بمند چمنت انجی بلیلان دال خونه یمچ رشات اگبارا چاین تن یامس کرنو بسو هیوت لای لمفردی تچنن قبتن نای ساسو تن یکل یراسات چو هیوت علاسات سبات چوم یا حگر نای هزبن گوده تابلت او یونجی لن نسو هيوت بمساسات او دامي نگرن دي كس تالا در رغوم بزي مسارة تاماز يانو ماستنك كيات جون بوساني ساي قواتشو ليوت بقا برگي دمي مكلا كيا قبين كببالان دافتا سايلك تواغي هليكوفترو چوم تالا قبيتا منغستلاي سيان جاببو كو يتو يالمن امر مجابا مملسات چو مفنك لمنغستو لتك اوام وغن باكي زگجت گزي سلستو ونیتا اوچن هلو ملسو لمک قوتاتر مچو نیتا تفتر اللت به تلاقو بیتا منگستی میگنیوت بالا سلطانات یه تواغی هلیکوفتر اوچ من جابه به مجمری اسگتو اچوی نبرا بیونم آده گاون بسلت لماسو گد باند به کل درد درون برگا هونیتا بسل کی یا قایدو به تگوادان یلیوت بک عبر گیدنی تو سنی تانک کفلو ده دبرا زیت لکو آیر حایلون اندی کببنا یا یر میداون اندی زگا یا در ر عمشاشو لاي مكلا كياني كببو ليويت بك عبر جيد تقور كبيوست قبطوي مفنك لمنغستون ماز جابو تاكا مكودا تارو بفيت وقيا ينورا البميل بمجمريا كقبيون دايوت اعتكبو كوالو هزب مكاكل بمجمريا يسيفيل سرات نيو چاند باند يتفتشون ديوتو تدرغنا بقبيوست يالو يسراويتو عبال هلو بسلام الجون مستات يمي فلق بنور فتنو الجونن ديست بدمت ماقويا ماكاني النت عواج تسمى بمفنك لمنغستو بكت تايت سات تفاوم بقبيوست موج عطو يكو يوم عاند قاد جات شون لليوت بك عبر جيد ساتو كنزيوست كفتن يامكون نوچ ناتتر تاريوت يمسلوات شون يدهن النت سوچ بكو دترات شو سر يوالو ليلو شون مساريان ناتت قاد شون ياسفتو بنز عالق قوات شو بزي محالي توكس دمت كوست تسمانا يتبك عبر جيد عبالات بكفتن يات انقاكي وده قبيو زلق او سيقبو بمكلاكيا منيستروي سبسابات داراشوست ولت بيتو بياسندك على ما يتتك اللنا بدمي تلوسة يسواكا لغنيو نرسوم لكوم اللت على ما بكورات انا بجغن النت راسات شون براسات شو بماتفات يوتا تشونا سال فويستو هلت جنرال مكننوش نبرو عندن يامي جر جنرال مر ادنوغوسي يئيسا با ماكلاي كوميتيا بالنا يطور حيلوش تقلاي تاما جورشو هلتن يابر قادير جنرال ام هادستا يئيسا با ماكلاي كوميتيا بالنا يأير حيل وانا زاج نبرو ود يا ميدا تركا تكتا تايوش يوغن تورمت احاف تركا كفلار باسبات بزيهاب كتوال بكتاي كفلار باسمنتن ازان اللات شفون كربالن چانالات شنن سبسكرايب لايك ناشير نتا درغو با اكبروتن غاب بزالن